ሰላም ወደ ቻናል ቤተሰቦች ዛሬ የሰልተኛ ክፍል ባዮሎጂ ዩኒት 5 ሌክቸር 7 ይዤላችሁ መጥቻለሁ። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሐሳብ አስተያየት ጥያቄ ካላችሁ ፕሊዝ ኮሜንት ቦክስ ላይ ጻፉልኝ። መልካም እንግዲህ ባለፈው ሌክቸር 6 ላይ ስለ ሴንትራል ነርቨስ ሲስተም አይተናል። ሴንትራል ነርቨስ ሲስተም ጀምረን እንግዲህ ብሬንን በደንብ አድርገን አይተናል። ፓርቲኩላርሊ እንግዲህ ሴንትራል ነርቨስ ሲስተም ብሬን እና ስፓይናል ኮርድ በመባል በሁለት ካቴጎሪ እንደሚመደብ አይተናል። so that brain ደግሞ the largest part of central nervous system ነው። አብዛኛውን አክቲቪቲ ኮንትሮል የሚያደርገው ብሬን እንደሆነ አይተናል። so brain ላይ እንግዲህ hind brain, fore brain, mid brain በመባል ብሬን በሶስት ካቴጎሪ እንደሚመደብ በዛው ውስጥ ደግሞ hind brain የሚባለው ብሬን ስቴም እና በብሬን ስቴም ላይ ደግሞ በዋናነት የሚገኙት እና ፖንስ እና cerebellum እና medulla oblongata እንደሚገኙ አይተናል። እነዚህ እንግዲህ ብሬን ስቴም ፓርት ነው። እንግዲህ ከብሬን ስቴም ፓርት ተነስቶ ደግሞ በጀርባ አጥንታችን በሰው ላይ ማለት ነው በጀርባ አጥንታችን ወደታች ኤክስቴንድ የሚያደርገው እሱ ምን ተብሎ ይጠራል? ስፓይናል ኮርድ ተብሎ ይጠራል ማለት ነው። ስለዚህ ስፓይናል ኮርድ ማለት እንግዲህ it is a part of the central nervous system ነው። it is a spinal cord that is long እዚጋ እንደምታዩት እንግዲህ ይሄ ረጅም እኛው ማለት ነው ጀርባ አጥንትን ይዞ የሚወርድ ረጅም ነው። that is thin now. It is a tubular bundle of nerve tissues, okay, that is supports cells or it supports cells extending from the brain stem or from the brain base ከዚህ መነሻ አድርጎ ማለት ነው to the what vertebral column or spine, okay, the vertebral column ይዞ የሚወርድ ይሄኛው ምን ተብሎ ይጠራል? spinal cord ተብሎ ይጠራል። ስፓይናል ኮርድ ተብሎ ይጠራል። ይሄኛው እንግዲህ ብሬን ነው። ባለፈው ስለ ብሬን በደንብ ስላየን እንግዲህ ዛሬ ስፓይናል ኮርድን እናያለን ማለት ነው። it is a part of central nervous system ነው or segment of central nervous system ነው ማለት ነው። so well እንግዲህ the other thing is protection of spinal cord ነው። ስፓይናል ኮርድ ራሱን በምን ይከላከላል ነው። ባለፈው የሴንትራል ነርቨስ ሲስተም ጠቅላላ እያየን ነበር አይደል? ሴንትራል ነርቨስ ሲስተም ጠቅላላ ራሱን የሚከላከለው አንደኛ ሜኒጅስ ውስጥ ነው፣ ሁለተኛ cerebral spinal fluid ውስጥ ነው። ከዛ ውጪ ደግሞ ለብሬን እና ለስፓይናል ኮርድ የተለያዩ መከላከያዎች አሉት። ለብሬን ምን ብለን ነበር? ለብሬን ስካል ወይንም ክራኒየም ብለን ነበር። የጭንቅላታችን ማለት ነው። የጭንቅላታችን እንግዲህ የብሬን መከላከያ ነው አይደለ? የብሬን መከላከያ ወይም የራስ ቅላችን የብሬን መከላከያ ነው። that's what we call skull ወይንም ክራኒየም ተብሎ የሚጠራው ማለት ነው። so ለስፓይናል ኮርድ ደግሞ ምን አለ? vertebrae አለ። that is the vertebra is የጀርባ አጥንት ማለት ነው ወይ vertebral column የጀርባ አጥንት የስፓይናል ኮርድ መከላከያ ነው። ስለዚህ ስፓይናል ኮርድ ምን ውስጥ ይገኛል ማለት ነው? በጀርባ አጥንት ውስጥ ይገኛል በሰው ላይ ማለት ነው። so that የጀርባ አጥንት የስፓይናል ኮርድ መከላከያ ነው ማለት ነው። so this bony structure provides strong and sturdy outer casing that shields the spinal cord from the external trauma. ከኤክስተርናል ትራውማ የሚከላከል ወይም ከኢንጁሪ የሚከላከለው ማን ነው? it is vertebral column or vertebra. so ምክንያቱም ስፓይናል ኮርድ ባይት ይገኛል ብለናል ከማጅራት ጀምሮ በሰው ላይ ማለት ነው። ከማጅራት ጀምሮ ወይም ከብሬን ስቴም ጀምሮ እስከ ጀርባ አጥንትን ይዞ እስከ ታች ድረስ የሚወርድ ምንድነው? ነርቭ ነው ማለት ነው። የሚወርድ የነርቭ ፓርት ነው ማለት ነው። so that the other is meninges ነው። meninge ባለፈው ብሬን ላይ አይተናል። እንግዲህ meninge የብሬንም ሆነ የስፓይናል ኮርድ መከላከያው ነው። that is connective tissue ነው which is the meninge that surrounds and cohesion the spinal cord as well as the brain. ብሬንንም ስፓይናል ኮርድንም ምን ያደርጋል? ሰራውንድ ያደርጋል፣ cohesion provide ያደርጋል ማለት ነው። so this layer includes ሶስት ላየሮች አሉት። meninge ሶስት ላየር አለው። አንደኛው የመጀመሪያው ላየር outer layer ይባላል። ቀጥሎ ያለው ላየር middle layer ነው። ሶስተኛው ላየር inner layer ይባላል ማለት ነው። ሶስት ላየሮች አሉት። ኦኬ meninge ሶስት ላየሮች አሉት ማለት ነው። ስለዚህ እነዚህ ሶስት ላየሮች ናቸው እንግዲህ አንድ ለምን ተብሎ ይጠራል? meninge ይባላል። meninge ይባላል ማለት ነው። ስለዚህ meninge ተብሎ ይጠራሉ። it is connective tissue ነው። ኦኬ ኮኔክቲቭ ቲሹ ነው። ስለዚህ አውተር ላየሩ ምን ተብሎ ይጠራል? ይሄኛው ዱራ ማተር ይባላል። ውጫዊው ዱራ ማተር ይባላል። ውስጣዊ ማከለኛው ደግሞ ምን ይባላል? አርኪኖይድ ላየር ይባላል። አርኪኖይድ ላየር ይባላል።
ውስጠኛው ፓርት ደግሞ ሶስተኛው ምን ተብሎ ይጠራል? that is what you call pia mater ይባላል ማለት ነው። ስለዚህ እነዚህ ሶስቱ አንድ ላይ ሲሰበሰቡ ምን ይባላል? it is called meninges ይባላሉ ማለት ነው። meninges that are protective tissue of brain and spinal cord. They provide additional support and shock absorptions. Okay, so this is about the protection of spinal cord. ሶስተኛው የስፓይናል ኮርድ ፕሮቴክሽን ማን ነው? ሴሬብራል ስፓይናል ፍሉይድ ነው። that is a colorless fluid ባለፈው አውርተናል ይሄንን አይደለም? ብሬን ውስጥም ነበረ ማለት ነው። so that this is the cerebral spinal fluid. The cerebral spinal fluid in spinal cord it is buzzing, or the spinal cord is buzzer. It is buzzed in cerebral spinal fluid. ባለፈው የብሬንንም አይተናል። ብሬን ፍሎት ያደርጋል በምን ውስጥ? በcerebral spinal fluid ውስጥ ፍሎት ያደርጋል ወይም ይንሳፈፋል። just like in the same way spinal cord ምን ይሆናል ማለት ነው? it buzzes in the cerebral spinal fluid. Okay, so which fills the space between the meninges and provides further cohesion and protection. So the cerebral spinal fluid also plays or helps to regulate pressure around the spinal cord as well as brain. But brain with pressure in regulate ያደርጋል, and it facilitates the exchange of nutrients and waste products. So let's not only that, but also this colorless fluid, that is cerebral spinal fluid, is used for the nutrient exchange as well as waste product removal. ይጠቅማል በብሬን ውስጥ ማለት ነው። I mean በሴንትራል ነርቨስ ሲስተም ውስጥ ማለት ነው። So the another is in the as a protection in the spinal cord there are spinal nerves አሉ አይደል? So these nerve roots called, that is the spinal nerves, branch or from the spinal cord at a regular interval along its length. ስለዚህ እነዚህ spinal nervoች በሌንግዝ ውስጥ ወይም በስፓይናል ኮርድ ላይ ያሉ ስፓይናል ነርቮች ናቸው ማለት ነው። so this nerve exists the vertebral column through small opening between the vertebral known as intervertebral foramina. So that the intervertebral foramina is that of the nerves of the spinal cord. So the spinal nerve transmits sensory and motor signals between the spinal cord as well as various parts of the body. ስለዚህ ሴንሰሪ እና ሞተር ሲግናልን ለማስተላለፍ ማንም ጠቅመው the spinal nerve is very important. So that these spinal nerves have interval አላቸው ማለት ነው። Okay, interval አላቸው. So that intervals are very important. So that with these different intervals, the impulses enter into the spinal cord and then they move out. So that the entering of signals is through what? Sensory receptors or sensory neurons, and the signals move out through what? Motor signals. Okay, I mean motor neurons. So another thing is muscle and ligament. Surrounding muscles and ligaments provide support and stability to the what? Spinal cord. Okay, so the muscles and the ligaments that surround the spinal cord are used for protection as well. But the major or the main protections of the spinal cord are እነዚህ ከላይ ያሉ ሶስቱ ናቸው። በዋናነት ሜጀር ፕሮቴክሽን የሚባሉት አንደኛው cerebral spinal fluid ነው, the other is meninges ነው, the other is vertebrae. እነዚህ ሶስቱ ሜጀር ናቸው ዋና የስፓይናል ኮርድ not only but spinal cord but also the meninge and the cerebral spinal fluid are for the central nervous system. Well, the other is function of spinal cord. የስፓይናል ኮርድ ጥቅሞች ምንድን ናቸው? እንግዲህ ባለፈው የብሬን ጥቅም አይተናል። አሁን ደግሞ የስፓይናል ኮርድ ጥቅም ምንድን ነው? የስፓይናል ኮርድ ጥቅም የመጀመሪያው ትራንስሚሽን ኦፍ ሴንሰሪ ኢንፎርሜሽን። እንግዲህ እስካሁን ድረስ ሴንሰሪ ሴል እያወራን ነው አይደለ? ሴንሰሪ ኢንፎርሜሽንን ትራንስሚት ያደርጋል ወዴት? So the spinal cord receives sensory input from various parts of the body through sensory neurons አይደለ? internal part and external part of the body through sensory neuron አማካኝነት ምን ያደርጋል? ስፓይናል ኮርድ መልእክትን ይቀበላል። this sensory signals convey information about touch ሊሆን ይችላል, about pain ሊሆን ይችላል, about temperature ሊሆን ይችላል, about pressure ሊሆን ይችላል, about proprioception ሊሆን ይችላል. Okay, the proprioception means the position and the movement of body ነው. So from the skin ሊቀበል ይችላል ይሄን ሜሴጅ, from muscle ሊቀበል ይችላል, from joints, from internal organs to the brain. For what? For processing.
ግልጽ ነው አይደለ? ስለዚህ እነዚህን መልእክቶችን በሴንሰሪ ሪሴፕተር አማካኝነት ይቀበልና ለሴንሰሪ ኒውሮን ይሰጣል። ደን ከሴንሰሪ ኒውሮን ይሄንን መልእክት ለማን ያደርሳል ማለት ነው? ለብሬን ያደርሳል ፎር ኢንተርፕሬቴሽን ኤንድ ፕሮሰሲንግ። ሴንሰሪ ኢንፎርሜሽን የሚባለው እሱ ነው። Well, after sensory information, there is transmission of motor signals or motor commands. የሞተር ኮማንድ አለ እንግዲህ ሪስፖንስ ማለት ነው። አሁን ሪስፖንስ ነው። ሴንሰሪ ያስገባው ሲግናል ነው፣ ስቲሙላይ ነው ወይንም ኢንፎርሜሽን ነው። በሴንሰሪ አማካኝነት ገብቶ ወደ ይደርሳል? ወደ ሴንትራል ነርቨስ ሲስተም ይደርሳል። ዳት ሚንስ ወደ ስፓይናል ኮርድ then to the brain ይደርሳል ማለት ነው። ከብሬን ደግሞ ኢንተርፕሬት የተደረገው ሲግናል ለማን ይመለሳል? በማን ይመለሳል? በሞተር ኒውሮን አማካኝነት ይመለሳል። ስለዚህም ሪስፖንስ ይባላል ወይም ኮማንድ ይባላል። So that the spinal cord sends motor commands from the brain to the muscles and the glands. Through what? Through the body via motor neurons. Okay, motor neurons. This command is control voluntary movements. ይሄ ኮማንድ እንግዲህ voluntary movement ነው ኮንትሮል የሚያደርገው። ለምሳሌ voluntary movement የሚባለው walking ዘና ብለን የምንሄደው እግሮቻችን ተራ በተራ እየተነሱ ዘና ብለን የምንሄደው ለምንድነው? due to the signal which come from brain and from spinal cord. Okay, so this is voluntary. And reaching, okay, reaching or grasping አንድ ነገር ለመያዝ መንጠራራት መቻላችን due to the signals through motor neurons, as well as involuntary movements like those involved reflex actions. Not only voluntary but also involuntary actions. That's no involuntary movement. የምታዘዝና የማይታዘዝ ማለት ነው። ኢንቮለንታሪ የሚባሉት ለምሳሌ ሄርት ቢት ኢንቮለንታሪ ነው አይደለም? ኢንቮለንታሪ ነው። ሪፍሌክስ አክሽን የምንጠቀማቸው ነገሮች ኢንቮለንታሪ ናቸው፣ አውቶማቲክ ናቸው። አውቶማቲክ ማለት ደግሞ ምን ማለት ነው? ወደ ብሬን ሳይደርስ ከስፓይናል ኮርድ የሚመለሱ መልእክቶች አውቶማቲክ ናቸው ማለት ነው። ሶ ዛት እነዚህን ለመቆጣጠር እንግዲህ ማንን እንጠቀማል? ሞተር ኮማንድን እንጠቀማል። ማን ነው ሞተር ኮማንድን የሚጠቀመው? ስፓይናል ኮርድ ሞተር ኮማንድን ተጠቅሞ ነው ይሄንን ምላሽ የሚሰጠው ማለት ነው። So the other is reflex responses. Spinal cord reflex response center ነው ይባላል። ግልጽ ነው። ሪፍሌክስ አክሽን ማለት ምን ማለት ነው? አውቶማቲክ አክሽን ነው። አውቶማቲክ ማለት ደግሞ ብሬንን የማያካት ወይንም ኮንሺየስ ያልሆነ አክቲቪቲ ነው። ኮንሺየስ ያልሆነ አክቲቪቲ። Okay? The spinal cord coordinates rapid involuntary responses to certain stimuli without requiring input from the brain. ምንም አይነት ብሬን ውስጥ ሜሴጁን ሳያደርስ ከማን የሚመለስ ማለት ነው? ከስፓይናል ኮርድ የሚመለስ መልእክት ማለት ነው። ሪፍሌክስ አርክ የሚባላል ፓዝዌው ነው ማለት ነው። ፓዝዌይ that's used to transmit the reflex action. ሪፍሌክስ አክሽንን ለማስተላለፍ የሚያገለግል ፓዝዌው ምን ይባላል? ሪፍሌክስ አርክ ይባላል። እሱን እንግዲህ ሪፍሌክስ አክሽን ላይ ሲንደርስ በደንብ እናየዋለን። which involves sensory neurons and interneurons within the spinal cord. And the motor neurons allow for what? For quick response or reactions to potentially harmful stimuli, such as withdrawing a hand from a hot surface, maintaining balance. ታችኋል እጆቻችን እንግዲህ በጣም ከእሳት ላይ ወይም በጣም ከሞቀ ነገር ላይ ብድግ የምናደርገው it is threatening action ነው አይደል? it is dangerous action ነው፣ harmful action ነው። እጆቻችን ለረጅም ጊዜ ከቆዩ ምን ይሆናል? ይጎዳሉ። እሳት ላይ ይጎዳል እጃችን ወይንም ባላንሳችን ደግሞ ከተዛባ አደጋ ውስጥ እንገባለን፣ እንወድቃለን አይደለም? ሶ ዛት ያ እንዳይሆን ሪፍሌክስ አክሽን እነዚህ ነገሮችን ኮንትሮል ያደርጋል። ሪፍሌክስ አክሽን እነዚህ ነገሮችን ኮንትሮል ያደርጋል። ለምን? ብሬን ውስጥ ሄዶ መልእክቱ የሚመለስ ቢሆን በጣም ረጅም ሰዓት ሊወስድ ይችላልና ምን ይሆናል? አውቶማቲክ አይሆንም። አውቶማቲክ ካልሆነ ብሬን ውስጥ ገብቶ ኢንተርፕሬት ተደርጎ ወደ ስፓይናል ኮርድ መጥቶ ዜን ወደ ሞተር ዴን ወደ ማስል እንደ ግላንድ እያለ ይመጣል። ያንን አያደርግም። ሪፍሌክስ አክሽን ማለት ነው ወደ ብሬን ሳያደርስ መልእክቱን ከስፓይናል ኮርድ ላይ መመለስ ማለት ነው። ስፓይናል ኮርድ ራሱ ኢንተርፕሬት አድርጎ መመለስ ማለት ነው። ወደ ላይኛው ክፍል ሳያደርስ ሳያስታውቅ ምን ሳይል ስፓይናል ኮርድ ራሱ መልእክቱን ኢንተርፕሬት አድርጎ ይመልሰዋል። that's what we call reflex action። ለምን? ምክንያቱም መልእክቱ ሃርምፉል ስለሆነ ለምሳሌ እጃችን እሳት ላይ መሆን በጣም አደገኛ ነው፣ ሃርምፉል ነው፣ እጆቻችን ሊቃጠሉ ይችላሉ። ስለዚህ ከዚህ የተነሳ ስፓይናል ኮርድ ራሱ ምን ያደርጋል? ምላሽ ይሰጥና እጆቻችንን ወዲያው ብድግ እናደርጋለን። the other thing is አራተኛው ፋንክሽን የስፓይናል ኮርድ coordinations of automatic functions. The spinal cord plays a role in regulating automatic functions, okay? Automatic functions, which are involuntary
process that maintain internal homeostasis. Okay, these functions include controlling heart rate. ለምሳሌ heart rate is involuntary ነው. Blood pressure controlling involuntary ነው. Respiration involuntary ነው. Digestion involuntary ነው. And the other visceral activities through connections with the autonomic nervous system. ስለዚህ ከአውቶኖሚክ ነርቨስ ሲስተም በመተባበር ነው ይሄንን ኢንቮለንተሪ አክሽንን ኮንትሮል የሚያደርገው ወይም ሬጉሌት የሚያደርገው ማን? ስፓይናል ኮርድ። other thing is አምስተኛው ascending and descending pathways. the spinal cord contains ascending pathway ለምን ይጠቅማል? ለሴንሰሪ ኢንፎርሜሽን። descending pathway ለሞተር ኢንፎርሜሽን። ኦኬ ascending ማለት እንግዲህ ወደ ላይ ይወጣል በማን? በሴንሰሪ መረጃዎች በሴንሰሪ ኒውሮን አማካኝነት ወደ ላይ ይወጣሉ። ዴን መረጃዎች ተመልሰው ደግሞ ተለያየ ቦዲ የሚሰራጨው በማን አማካኝነት ነው? በሞተር ኒውሮን አማካኝነት። so this ascending is sensory, descending is በሞተር ኒውሮን አማካኝነት መልእክት ይሰራጫል። that is ascending and descending pathway በመጠቀም መልእክትን ምን ያደርጋል? ወይም ኢንፎርሜሽን ዲስትሪቢዩት ያደርጋል ማለት ነው። So the other thing is integration is of neural circuits. So within the signal, within the spinal cord, complex neural circuit integrates and processes or coordinate motor output and sensory input. So እነዚህን ኮንትሮል ያደርጋል። motor output እና sensory inputን ኮንትሮል ያደርጋል። That's what we call integration ተብሎ ማለት ነው። Okay? Integration, particularly in the what? In the association neuron. ስለዚህ እነዚህ እንግዲህ የስፓይናል ኮርድ ጥቅሞች ናቸው። ኦኬ ስፓይናል ኮርድ ፋንክሽኖች ናቸው ማለት ነው። ስለዚህ እንግዲህ ስፓይናል ኮርድ መልእክትን ከሴንሰሪ ይቀበላል። ለማን ይሰጣል? ለብሬን ይሰጣል። ኦቶማቲክ ካልሆነ መልእክቱ ማለት ነው። ኦቶማቲክ ካልሆነ ለብሬን ይሰጣል። ብሬን ኢንተርፕሬት ያደርጋል። ከብሬን አሁንም ይቀበላል። ለማን ይሰጣል? ለሞተር ይሰጣል። ከዛ በኋላ በፔሪፌራል ነርቨስ አማካኝነት ወደ ተለያየ ሰውነት ክፍል ይደርሳል ማለት ነው። so the other thing is እዚህ ጋር እንግዲህ internal and external parts of spinal cord ባለፈው አይተናል አይደል? የስፓይናል ኮርድ ኢንተርናል ፓርት ምን ይመስላል? የስፓይናል ኮርድ ኤክስተርናል ፓርት ምን ይመስላል? የብሬን ምን ይመስላል የሚለውን አይተናል። አሁንም እዚህ ጋር ተጨማሪ የማደርገው ሁለቱን እየመጥቻለሁ። ብሬን እና ስፓይናል ኮርድ ኢንተርናል እና ኤክስተርናሊ ምን ይመስላሉ? ስለዚህ ኢንተርናሊ አሁን እዚህ ጋር የምናየው ኢንተርናሊ ብሬን ምንድነው? ኢንተርናሊ ዌይት ነው። Okay, white matter ይባላል። internally brain is white and externally it is gray matter ነው ማለት ነው። brain ከሆነ spinal cord ከሆነ internally gray matter ነው፣ externally white matter ነው። ግልጽ ነው? externally white matter ነው። so that brain internally spinal cord internally gray matter እዚህ ጋር እንደሚታየው ይሄኛው ማለት ነው ብራብሮ ሼፕ ያለው gray matter ነው። externally it is white matter ነው ማለት ነው። so እንግዲህ ባለፈው አውርተናል ይሄንን አይደለም? ዋይት ማተር እና ግሬይ ማተር ልዩነታቸው ምን እንደሆነ አውርተናል። ስለዚህ ዋይት ማተር ማለት ምን ማለት ነው? እዚህ ጋር በደንብ አድርጌ አብራርቼዋለሁ። ግሬይ ማተር ማለት ምን ማለት ነው? the gray matter of the spinal cord is located centrally እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት centrally ነው የሚገኘው። that appears butterfly shaped ነው እዚህ ጋር እንደምታዩት ማለት ነው in cross section. so that it contains neuronal cell bodies, dendrites, unmyelinated axons and glial cells. አይታችኋል? glial cells ማለት ሳፖርቲቭ ሴል ናቸው። የነርቨስ ሲስተም ሳፖርቲቭ ሴሎች ናቸው ማለት ነው። ስለዚህ ግሬይ ማተር ምን ይይዛል ከተባላችሁ ግሬይ ማተር የአንድ ኒውሮን ሴል ቦዲን ይይዛል። የአንድ ኒውሮን ደንድራይትን ይይዛል። የአንድ ኒውሮን አንማይልኔትድ አክሰንን ይይዛል። የአንድ ኒውሮን ወይንም የአንድ ነርቭ glial ሴልን ይይዛል። ግልጽ ነው? እሱን ይይዛል። እሺ white matter ምን ይይዛል? white matter surrounding the gray matter is the white matter, so that which consists of myelinated axon into ascending and descending tracts. እቺ ብቻ ናት። so you have to catch up this. ስለዚህ እዚህ ጋር ምንድነው አንድ ነገር white matter ሲባል በነርቨስ ሲስተም ውስጥ ምን አይነት ነው white matter የሚባለው? myelinated axon ማለት ነው። myelinated axon. for instance if this is axon ይሄ axon ነው ብለን ብንወስድ እንግዲህ myelinated axon ማለት ምን ማለት ነው? myelin sheath ያለው axon. that means the fatty coverage ያለው axon, that is what you call white matter ተብሎ ይጠራል ማለት ነው። ኦኬ
ዋይት ማተር ተብሎ ይጠራል። ስለዚህ እንደዚህ ካቨሬጅ ያለው አግዜን ከሆነ that is myelinated አግዜን ነው። ይሄ መሃሉ እንግዲህ የሚታዩት ምንም አይነት myelinated ያልሆነ አግዜን ነው ማለት ነው። ስለዚህ myelinated አግዜን ከሆነ that is what you call white matter ነው ማለት ነው። ሶ እዚህ ጋር እንግዲህ አንድ ጥያቄ ልጠይቃችሁ ከግሬይ ማተር እና ከዋይት ማተር የትኛው ነው በከፍተኛ ፍጥነት ሲግናልን ማስተላለፍ የሚችለው? የትኛው ነው? ግሬይ ማተር ነው ወይስ ዋይት ማተር ነው? why ለምን? well ዋይት ማተር ነው አይደለ? ዋይት ማተር ሲግናልን ወይም ነርቭ ኢምፓልስን በጣም በከፍተኛ ስፒድ ማስተላለፍ ይችላል። ለምን? ማይልኔትድ ስለሆነ ከቨር ስለተደረገ ወይም ኢንሱሌት ስለተደረገ ወይም ማይሌን ሺዝ ስላለው ምን ያደርጋል? ሲግናልን ወይም ኢምፓልስን ነርቭ ኢምፓልስን በከፍተኛ ፍጥነት ያስተላልፋል። ከማን ይልቅ? ከአንማይልኔትድ ይልቅ ማለት ነው። ከአንማይልኔትድ ይልቅ ወይንም ከግሬይ ማተር ይልቅ። ስለዚህ ግሬይ ማተር ኤሪያ ላይ ነርቭ ኢምፓልስ ወይም ሲግናል በዝቅተኛ ስፒድ ነው የሚሄደው። ምክንያቱም ምንም አይነት የለውም ማይሌን ሺዝ የለውም ማለት ነው። ምንም አይነት ማይሌን ሺዝ የለውም። ስለዚህ በዝቅተኛ ስፒድ ይጓዛል ማለት ነው። So well, this is the internal and external parts of the spinal. The other thing is ሁለተኛው ነርቨስ ሲስተም ካታጎሪ ላይ ደርሰናል። እንግዲህ እስካሁን እያየን የነበረው ሴንትራል ነርቨስ ሲስተም ነው፣ ብሬን እና ስፓይናል ኮርድ ማለት ነው። የመጀመሪያው ካታጎሪ ነው። ሁለተኛ ካታጎሪ ፕሪፌራል ነርቨስ ሲስተም ነው። ስለዚህ ፕሪፌራል ነርቨስ ሲስተም እንግዲህ ከሴንትራል ነርቨስ ሲስተም ውጪ ያሉት ነርቨስ ሲስተም በሙሉ ምን ተብሎ ይጠራል? ፕሪፌራል ነርቨስ ሲስተም ተብሎ ይጠራል ማለት ነው። ሶ ፕሪፌራል ነርቨስ ሲስተም በሁለት ካታጎሪ እንደሚመደብ ባለፈው ሌክቸር 1 ላይ አውርተናል አይደለ? በሁለት ካታጎሪ ይመደባል። ምን ተብሎ? ሶማቲክ ኤንድ ኦቶኖሚክ ተብሎ በሁለት ካታጎሪ ይመደባል ፔሪፌራል ነርቨስ ሲስተም። ስለዚህ ሶማቲክ እና ኦቶኖሚክ ተብሎ በሁለት ካታጎሪ ይመደባል። እንደገና ኦቶኖሚክ ደግሞ በሁለት ካታጎሪ ፋርዘር ክላሲፋይድ ይሆንና ምን ይባላል? ሲምፓታቲክ እና ፓራሲምፓታቲክ ተብሎ ይከፈላል ማለት ነው። ሶ ዌል እንግዲህ ሶማቲክ የሚባለው የፔሪፌራል ነርቨስ ሲስተም ፓርት ምንድነው? ፋንክሽን አንደኛው ነው። የመጀመሪያው ፋንክሽን ምንድነው? ኮንትሮሊንግ ቮለንተሪ አክቲቪቲስ። ኦኬ ትራንስሚት ሴንሰሪ ኢንፎርሜሽን ፍሮም ብሬን ፍሮም the body to the what? Central nervous system. And then motor commands from the central nervous system to the muscles and the glands or skeletal muscles. ስለዚህ ሴንሰሪ ኢንፎርሜሽንን ለሴንትራል ነርቨስ ሲስተም ያቀብላል። then motor command ደግሞ ከሴንትራል ነርቨስ ሲስተም ለማን ያደርሳል? ለማስልስ and glands ለስኬሌታል ማስልስ and others ያደርሳል። ማን? somatic nervous system, which is part of the peripheral nervous system. It controls voluntary activities so that it enables conscious perceptions of sensory stimuli and voluntary motor responses. አያችሁት እንግዲህ conscious ከሆነ autonomic አይደለም ማለት ነው። conscious ከሆነ it is not autonomic. It is what? It is the conscious ከሆነ it is not autonomic, but it is that is what you call, which is voluntary ይሆናል ማለት ነው። ለምሳሌ for example walking, running, writing, typing, playing music instruments, sports activities, speaking sign language or singing sign language እነዚህ እነማን ናቸው? እነዚህ የምን ኤግዛምፕል ናቸው? የቮለንተሪ አክቲቪቲስ ኤግዛምፕል ናቸው ማለት ነው። ስለዚህ እነዚህን ማን ኮንትሮል ያደርጋል? ሶማቲክ nervous system control ያደርጋቸዋል። okay so that these are voluntary activities that can be controlled by what? By somatic nervous system. so ዘና ብለን እንግዲህ እግሮቻችን ተራ በተራ እያንቀሳቀሰን የምንሄደው መጓዝ የምንችለው due to the what? Due to the somatic nervous system. ዘና ብለን የምንጽፈው፣ ዘና ብለን የምናወራው፣ ዘና ብለን የሙዚቃ መሳሪያ የምንጫወተው፣ ዘና ብለን ስፖርታዊ እንቅስቃሴዎችን የምናደርገው ለምንድን ነው? Due to what? Due to somatic nervous system, which are voluntary activities that can be controlled under somatic nervous system. Well, ሁለተኛው autonomic nervous system ነው። Autonomic nervous system is also another part of the peripheral nervous system. So its function is controlling or regulating involuntary physiological activities. Involuntary, that is unconscious የሆኑ ምን unconscious የሆኑ physiological activities ኮንትሮል ያደርጋል። ለምሳሌ እንደ homeostasis
it can also respond to internal and external environment. So that the involuntary, the visceral functions የሚባሉት ለምሳሌ heart rate, digestion, respiration, regular, glandular secretion without conscious awareness. እነዚህ ምንም አይነት conscious awareness የማይፈልጉ ናቸው. they are what? autonomous ናቸው. the automatic nerve control የሚያደርጋቸው autonomic activity ናቸው ማለት ነው. ስለዚህ this is what you call which is involuntary activity ተብሎ የሚጠራው ነው ማለት ነው. እነዚህን አክቲቪቲዎችን ማን ነው የሚቆጣጠራቸው? እነዚህን አክቲቪቲዎችን የሚቆጣጠረው autonomic nervous system under the peripheral nervous system. እንግዲህ autonomic nervous system ወይም autonomous nervous system further categorized into በሁለት ካቴጎሪ ይመደባል. sympathetic and parasympathetic ተብለው በሁለት ካቴጎሪ ይመደባል. autonomic ወይንም involuntary activity control የሚያደርገው ፓርት ማለት ነው. ስለዚህ sympathetic የሚባለው ለምሳሌ fight or flight response during stress or emergencies, preparing the body for physical activities or heightened awarenesses. So functions include increasing heart rate, dilating pulse, and redistribution of blood flow and releasing stress hormones like adrenaline. እንግዲህ ይሄንን ስናስብ ምናልባት የሲምፓታቲክ ነርቨስ ሲስተም ፓርት ስናስብ አደባዳቢ ማለት ይቀለናል. አደባዳቢ ግጭት ፈጣሪ ነው. ሁለት ሰዎችን የሚያደባድብ አሟሟቂ ፊሽካ ነፊ በጥባጭ ማለት ይቀላል አይደል? ስለዚህ ምንድነው ምናልባት ስንደባደብ ስሜታዊ ስንሆን ኢሞሽን እንደሆነ ነው ከሰዎች ጋር ስንጣላ ለድብድብ ሰውነታችንን ሬዲ የሚያደርግልን ነው. በላው እንጂ ምን ትጠብቃለህ ይላል። በላው እንጂ አስገባላት ይላል። በላው በቴስታ በላው በርግጫ ይላል። የዛን ሰዓት አንተ ስሜታዊ የምትሆነው ለምንድነው? due to the secretion of hormone adrenaline from adrenal gland. adrenal gland የሚባል ኪድኒያችን ላይ አለ. ስለዚህ adrenal gland ምን ያደርጋል? adrenaline hormone secrete ያደርጋል, ሊክ ያደርጋል ሰውነታችን ላይ. adrenaline hormone ሰውነታችን ላይ ጠብ በሚልበት ጊዜ አንተም ጠብ ብለህ ምን ታደርጋለህ? በቴስታ ታስገባለታለህ. ደስ ይላል አይደል? ስለዚህ አደባዳቢ ነው, ፊሽካን ይነፋል. አደባዳቢ ነው, ሰውነትህን አለርት ያደርጋል ወይንም አክቲቭ ያደርጋል. ከዚህ የተነሳ በቃ ያዙኝ ልቀቁኝ ካላስገባውለት ካልገደልኩት ያልክ ትዝታለህ ማለት ነው. ወይም ልትደባደብም ትችላለህ. ከሁለት አንዱ ነው እንግዲህ መያያዝ ነው. እንግዲህ መጀመሪያ ለመያያዝ ሬዲ ያደርጋል. ከተያያዝክ በኋላ ወይ ትደባደባለህ ወይ ትደበድባለህ. ከሁለት አንድ ነው. ስለዚህ fight and flight ሰውነትን እንግዲህ ምን ያደርጋል? አክቲቬት ያደርጋል. ሲምፓታቲክ ሆርሞን ሰውነትን አክቲቬት ያደርጋል. ሰውነትን ሬዲ ይሆናል. ልክ አልኮል እንደጠጣ አይነት ሰው ያደርጋል. ከዚህ የተነሳ በቃ ሞራላይዝድ ይሆናል. ሞራል ይኖርሃል. በቃ አንተ በቃ ጀግና ነህ, አንበሳ ነህ, በቃ ማንም አይችልህም. ስለዚህ ሴቶች ላይ ብዙ ጊዜ ደግሞ ሴቶች በምላስ ነው አይደል? ወንዶች እንትን ናቸው. ብዙ ጊዜ ወንዶች ለመያያዝ ይፈጥናሉ. ሴቶች ደግሞ በምላስ መጀመሪያ በደንብ አድርገው ያበስላሉ. የሚፈልጉትን ሰው በደንብ አድርገው ያበስላሉ. በምላስ ያበስላሉ. የዛን ሰዓት ምንድነው ሁለቱ ሴቶች መካከል አደባዳቢ ወይም ፊሽካ የሚነፋው ማን ነው ማለት ነው? ሲምፓታቲክ ነርቨስ ሲስተም ፓርት ነው. that is adrenaline hormone secrete ስለሚያደርግ ሁለቱ ሴቶች እንግዲህ ምን ይሆናሉ ማለት ነው? አክቲቬት ይሆናል ሰውነታቸው. ከዚህ የተነሳ ስሜታዊ ሆኖ ራሳቸውን እስከሚስቱ ድረስ የመሳደብ ቃላቶችን መሰናዘር ይችላሉ ማለት ነው. ወንዶቹ ደግሞ ቶሎ ብሎ ወደ ማያያዝ ይገባሉ አይደለ? ስለዚህ ለዚህ ምን ያስፈልጋል? ገላጋይ ያስፈልጋል. ገላጋይ ደግሞ ማን ነው? ፓራሲምፓታቲክ ነርቨስ ሲስተም ነው. ተፈጥሮ እኮ ሰርፕራይዝ ያደርጋል. ፓራሲምፓታቲክ ነርቨስ ሲስተም ምን ያደርጋል? ገላጋይ ነው. ሬስት ያደርጋል, ያረጋጋሃል. ኦኬ ያረጋጋሃል. ሪኮቨርድ እንድትሆን ያደርጋል, ይመልሳል. አስታራቂ በለው እንግዲህ ሲምፓታቲክን በጥባጭ በለው፣ ፓራሲምፓታቲክን ደግሞ ገላጋይ በለው. አስታራቂ, አረጋጊ. ስለዚህ ፓራሲምፓታቲክ ምን ያደርጋል? ሰውነታችን ሬስት እንዲሆን ያደርጋል, እንድረጋጋ. ኧረ አንተ ምንድነው? ተረጋጋ እንጂ በ21ኛ ክፍለ ዘመን ዱላ ይዘህ ምናምን
ኧረ አይደብርህም እንደ ስድብ አይደብርህም እንደ ድብድብ አይደብርህም እንደ ይላል ማን ፓራሲምፓታቲክ ነርቨስ ሲስተም ተረጋጋ ብራዘር ይላል ተረጋጊ ሲስተር ይልሻል ሰውነትህን አረጋጋው ይልሃል ስለዚህ ምን ያደርጋል ሬስት ያደርጋል ኦኬ resting that is digest okay digest so the response conserving energyህን መልሰ ኮንዘርቭ ያደርጋል ይጠብቃል ማለት ነው ስለዚህ አንተ እዚህኛው ላይ ሲምፓታቲክ ላይ የምታወጣው ኤነርጂ እኮ በጣም ብዙ ነው በስድብ የምታወጣው ኤነርጂ በፉክክር የምታወጣው ኤነርጂ ከድብድብ በፊት በሬድነስ የምታወጣው ኤነርጂ ድብድቡ ላይ የምታወጣው ኤነርጂ እስከ መገዳደልም ሊያደርስ ይችላል አይደለም ኤነርጂ በጣም ብዙ ኤነርጂን ሪሊዝ ታደርጋለህ ይሄንን ኤነርጂ ደግሞ ማን ኮንዘርቭ ያደርግልሃል ፓራሲምፓታቲክ ነርቨስ ሲስተም ልክ እንደ ዋየር ማለት ነው እንደ ሽቦ መልሶ ወደ ኋላ ስቴብል ያደርጋል ኩል ዳውን ያደርጋል አረጋጋው ይልሃል የበሰለ ማን ነው ማለት ነው ፓራሲምፓታቲክ ነርቨስ ሲስተም የበሰለ ነው ማለት ነው የተረጋጋ ነው በቃ ሼባ በላው አረጋጊ አስታራቂ ነው so functions include like slowing heart rate የልብ ምትህን ያረጋጋል constricting pupils pupilህን constrict ያደርጋል ወይም constructed እንዲሆን ያደርጋል then stimulating digestion ውስጥ ላይ ያለው የበላው ነገር እንዲብላላ ያደርጋል then promoting glandular secretion in promote ያደርጋል ከዚህ የተነሳ ምን ይሆናል ትረጋጋለህ you will become what cool down ስለዚህ ሁለቱ ነርቨስ ሲስተሞች በጣም ደስ ይላሉ አይደለም አደባዳቢና ገላጋይ ሆኖ ነው የሚሰሩት ማለት ነው አደባዳቢና ገላጋይ አሟሟቂና ኩል ዳውን የሚያደርግ አስታራቂና አደባዳቢ ሆኖ የሚሰሩ ነርቨስ ሲስተም ናቸው በቀላሉ በዚህ መያዝ ትችላላችሁ እነዚህ ሁለቱ ነርቨስ ሲስተሞችን ኢንጆይ ማድረግ ትችላላችሁ በዚህ ማለት ነው so they are the sympathetic and the parasympathetic ስለዚህ sympathetic nervous system ሁሌ ሲነሳ አደባዳቢ sympathetic በቃ ሴንሲቲቭ ነው በቃ ምንም ነገር የማይሰማ አድሬናል ሆርሞን ሊክ አድርጎ በአንድ ሲሪንጅ ሊክ ያደርጋል ስለዚህ ከዚህ የተነሳ እናንተ አለርት ሆኑና ትጃጃሉና ትደባደባላችሁ ወይም ትደበድባላችሁ then parasympathetic ደግሞ አረ ፕሊዝ ተመለስ ኩል ዳውን አድርገው አረ ተረጋጋ ገና እኮ ነው ተረጋጋ ይልሃል ትረጋጋለህ well እንግዲህ ሶስተኛው በዚህ በአውቶኖሚክ ነርቨስ ስር ያለው ኢንቴሪክ ነርቨስ ሲስተም ይባላል እንግዲህ ብዙ ጊዜ ይሄ ምንድነው it is the gastrointestinal nervous system that tracts which digestive system ውስጥ ያለው digestive system control የሚያደርግ ነው ማለት ነው function including motility secretion absorption independently of the central nervous system ምንም አይነት እንግዲህ መልእክት ለሴንትራል ነርቨስ ሲስተም ሳይነግር እነዚህ ኢንቴሪክ ነርቨስ ሲስተም የሚላቸው በዳይጀስቲቭ ሲስተም ውስጥ ወይም በጋስትሮኢንተስታይናል ሲስተም ውስጥ ያለውን ሁኔታ ኮንትሮል የሚያደርጉ ናቸው ማለት ነው ግልጽ ነው ያለውን ነገር ወደ ሴንትራል ነርቨስ ሲስተም ሳይደርስ ኮንትሮል የሚያደርጉ ናቸው ሞቲሊቲ ሴክሬሽን እና አብሶርፕሽን well እንግዲህ እዚህ ጋር ዲያግራም አለ በዲያግራም በቀላሉ ባለፈው ማይተናል አሁንም ተጨማሪ አድርገን ማየት እንችላለን ማለት ነው ዲያግራም ላይ ሲናይ እንግዲህ በጠቅላላ ነርቨስ ሲስተም በሁለት ካቴጎሪ ይመደባል ሴንትራል ነርቨስ ሲስተም እና ፔሪፌራል ነርቨስ ሲስተም ተብሎ ማለት ነው the central nervous system is the body's master control unit ይባላል that is the brain and spinal cord okay the brain and the spinal cord so the brain is divided into three major parts or regions the hindbrain the midbrain and the forebrain ተብሎ ሶስት ካቴጎሪ ወይም ሪጅን ይመደባል ብሬን ማለት ነው ብሬን ስቴም የሚባለው ደግሞ it connects the brain to the what spinal cord ብሬንን ከስፓይናል ኮርድ የሚያያይዘው ፓርት ምን ተብሎ ይጠራል ብሬን ስቴም ተብሎ ይጠራል ማለት ነው spinal cord is a column of nerve between the brain and peripheral nervous system ስለዚህ spinal cord የሚባለው it is a column ነው that is vertebral column ላይ የሚገኝ nerve ነው it is found between what between peripheral and central nervous system okay the peripheral and central nervous system particularly the peripheral and the brain መካከል ያለው nervous system ምን ተብሎ ይጠራል it is spinal cord ነው የሚባለው so the other is peripheral nervous system ላይ ስንመጣ autonomic nervous system እና somatic nervous system ነው somatic እንግዲህ voluntary activities control ያደርጋል ብለናል አይደል voluntary activities sensory organ to the central nervous system relay motor movement is commands to what muscles control voluntary activities already አይተናል and the autonomic is the bodily processes including heart rate which is involuntary
respiration, digestion, pupil contraction, and operating automatically without conscious awareness or direction. ምንም conscious direction ሳይኖር የሚሰሩት that is involuntary activity which is autonomic ነው ማለት ነው። Then the autonomic can be further classified into sympathetic and the parasympathetic. So the parasympathetic prepares the body for action. Stress, this is called fight or flight. Fight or flight. By the way, ሰውነታችን እንግዲህ እኛ ለድብድብ ብቻ አይደለም እንዲስጋስ ሲምፓታቲክ ስንል ለድብድብ ብቻ አይደለም። ለምሳሌ አውሬ ወይም አንበሳ ለምሳሌ ጅብ ብታዩትና ብደነግጡ ሰውነታችን በዛ ድንጋጤ ውስጥ ወይም ስትሬስ ውስጥ አድሬናሊን ሆርሞንን ሴክሬት ያደርጋል። ስለዚህ ምን ትሆናላችሁ? አወርድ ትሆኑና ራሳችሁን ከዛ አውሬ ለማስመለጥ ማምለጥ ትችላላችሁ ወይም ስኪፕ ታደርጋላችሁ ማለት ነው። ኦኬ ስኪፕ ታደርጋላችሁ። ስለዚህ ሰርቫይቫል ላይ የዚህ የሲምፓታቲክ ነርቨስ ሲስተም ፋንክሽን ምንድነው? ሰርቫይቫል ላይ ራሳችንን ከአደጋ እንድናስመልጥ ያደርጋል። ይሄንን ሆርሞን ሴክሬት ለማድረግ ሰውነታችን ለፋይት እና ፍላይት ሬዲ በማድረግ ራሳችንን ከአደጋ እንድናስመልጥ ያደርጋል ማለት ነው። ድብድብ ስንል እንግዲህ ቅድም ድብድብ የምናወራው ድብድብ ራሱ ምንድነው? ራሳችንን ከአደጋ ማስመለጥ ነው ማለት ነው አይደለም? ራሳችንን ከአደጋ ማስመለጥ ነው። እንግዲህ የሚደበድበን ሰው ካለ ሊገለን ይችላል አይደል? ልንሞት እንችላለን። ስለዚህ ባንሞትም ደግሞ ጉዳት ይደርስብናል። ተደብድበን ጉዳት ይደርስብናል። የአካልም ጉዳት ሊሆን ይችላል። ስለዚህ ያ እንዳይሆን ያ እንግዲህ አደጋ ነው። ያ እንዳይሆን ሰውነታችን አንደኛ ሮጥን እንድናመልጥ ነው። ሁለተኛ አቅም ካለን ተደባድበን ደግሞ ራሳችንን መከላከል እንድንችል ሰውነታችንን ሬዲ ያደርጋል። ማን? ሲምፓታቲክ ነርቨስ ሲስተም። ፓራሲምፓታቲክ ግን በዛው መካከል ምን ያደርጋል? ያረጋጋናል። calms the body and help the body to what? To conserve energy. ሰውነታችን ኢነርጂን ኮንዘርቭ እንዲያደርግ ምን ያደርጋል? ካልም ዳውን ያደርጋል። ኦኬ ኩል ዳውን ያደርጋል። brings to the rest. That is very important function of the parasympathetic nervous system. ኦኬ ዌል እንግዲህ ውድ ቤተሰቦች ለዛሬ ያዝኩትን እዚህ ላይ ያበቃለሁ። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሐሳብ አስተያየት፣ ጥያቄ ካላችሁ ፕሊዝ ኮሜንት ቦክስ ላይ ጻፉልኝ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን።